የተወደዳችሁ የኢትዮ ሚዲያ ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በመከላከያ ሰራዊት ተከበዋል። አሁን በወጣ መረጃ መከላከያ ሰራዊት በዶክተር ደብረጽዮን መኖሪያ ቤት ከበባ መፈጸሙ ተገልጿል። መከላከያ ሰራዊት በደብረጽዮን መኖሪያ ቤት ዙሪያ ካሉ ከክልሉ የልዩ ኃይል አባላት ጋር ፍጥጫ ውስጥ መግባቱም ተሰምተዋል። በአካባቢ የተኩስ ድምፅ እንደሚሰማ የአካባቢው ነዋሪዎች በስልክ ተናግረዋል። አድማጮቻችን፣ ተጨማሪ መረጃ እንደደረሰን እናቀርብላችኋለን። ሰብስክራይብ በማድረግ ቤተሰብ ይሁኑ። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በህወሓት ላይ የሚወሰደው እርምጃ እጅግ ስኬታማ ነው ብለዋል። በትናንትናው ዕለት በሶረቃና በቅራቅር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ማጥቃት ተሰንዝሮብን ነበር። ከረፋድ በኋላ በሰነዘርነው ማጥቃት በርካታ ቦታዎችም ተቆጣጥረናል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍ ድንቅ ነበር ማለታቸውም ተሰምተዋል። የክልላችን ልዩ ኃይል ሚሊሺያና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነው ብለዋል። በርካታ ያለ ፍላጎት እንዲዋጉ የተገደዱ የህወሓት የጸጥታ ኃይል በሰላም እጁን ሰጥተዋልም ብለዋል። እዋጋለሁ ብሎ የመረጠ ፊቱን አዙሮ እኛን ሲያግዝ ነበርም ብለዋል። ጦርነት አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነት ካለማወቅ አይደለም። ዛሬም በሌላ ድል ታጅቦ ያልፋል ማለታቸውም ተገልጸዋል። የምክር ቤቱ አባላት በምዕራብ ወለጋ ዞን ከተፈጸመው ግድያ ጀርባ አሉ የተባሉ እንደ ህወሓት ያሉ ድርጅቶችን በአሸባሪነት ሊፈርጅ ይገባል ሲሉ ጠይቀዋል። ጉዳዩን በተመለከተ የሚመለከተው የመንግስት አካል ማብራሪያ እንዲሰጥበት እንደሚደረግም አፈጉባኤው አስታውቀዋል። የህዝብ ተወካዮች ምክር ቤት አባላት በምዕራብ ወለጋ ዞን በንጹሐን ዜጎች ማንነት መሰረት አድርጎ በተፈጸመው ግድያ እጃቸው አለበት የተባሉት እንደ ህወሓትና ኦነግ ሸኔ ያሉ ድርጅቶችን በአሸባሪነት ሊፈረጁ ይገባል ሲሉ ጠይቀዋል። ለመደበኛ ስብሰባው የተጠራው የህዝብ ተወካዮች ምክር ቤት ከመደበኛ አጀንዳዎች አስቀድሞ በንጹሐን ዜጎች ላይ ግድያ መፈጸሙን ተከትሎ መወያየት አለብን በሚል በጥቃቱ ዙሪያ ሰፊ ውይይት አድርገዋል። በዚህ ውይይት ላይ የምክር ቤቱ አባላት እንደተናገሩት በምዕራብ ወለጋ ዞን በንጹሐን ዜጎች ላይ ማንነትን መሰረት አድርጎ በተፈጸመው ግድያ እጃቸው አለበት የተባሉት እንደ ህወሓትና ኦነግ ሸኔ ያሉ ድርጅቶችን በአሸባሪነት ሊፈረጁ ይገባል ሲሉ ጠይቀዋል። የትናንትና በስቲያውን ጨምሮ ባለፉት ሁለት ዓመታት ማንነት ላይ የተመሰረቱ ግድያዎች የፈጸሙ የመለመሉ ድጋፍ ያደረጉ እንደ ህወሓት ያሉ አካላትን በተመለከተ መረጃና ማስረጃ አደራጅቶ በሽብርተኝነት ሊፈርጅ ይገባል ያሉት አባላቱ የሚመለከተው የመንግስት አካል ይህንን መረጃ አደራጅቶ ለምክር ቤቱ እንዲያቀርብም ነው የጠየቁት። አባላቱ በዚህ ውይይት ወቅትም በግድያው ዙሪያ ጠቅላይ ሚኒስትሩ፣ የሰላም ሚኒስትር እና የመከላከያ የስራ ኃላፊዎች በጉዳዩ ላይ ምክር ቤት ቀርበው ማብራሪያ ሊሰጡ ይገባል ሲሉ አንስተዋል። አፈ ጉባኤው በምላሻቸው የምክር ቤቱ አባላት በግድያው ዙሪያ ስሜታቸውን በዚህ አግባብ መግለጻቸው ትክክል መሆኑን በመጥቀስ ጉዳዩን በተመለከተ የሚመለከተው የመንግስት አካል ማብራሪያ እንዲሰጥበት እንደሚደረግም አስታውቀዋል። በማዕከላዊ ጎንደር ዞን 5 ብሬል መትረየስ መሳሪያ በቁጥጥር ስር ውለዋል። ለጥፋት ተልዕኮ ማስፈጸሚያነት በድብቅ ሲጓዝ የነበረ 5 የብሬል መትረየስ በቁጥጥር ስር መዋሉን የማዕከላዊ ጎንደር ዞን ፖሊስ መምሪያ አስታውቋል። የማዕከላዊ ጎንደር ዞን ፖሊስ መምሪያ የኮሚኒኬሽን ሚዲያ ዋና ክፍል ኃላፊ ኮማንደር ውብነህ አስናቀው ጠቅሶ እንደዘገበው መሳሪያዎቹ የተያዙ ትናንት ማምሻውን በዞኑ አለፍ ወረዳ ፈንጅት በተባለ የጥበቃ ኬላ ፈታሾች ባደረጉት ጥበቃ ክትትል ነው ተብለዋል። የጦር መሳሪያዎቹ የሰሌዳ ቁጥር ኮድ 255523 አዲስ አበባ በሆነ ቶዮታ ፒክአፕ መኪና በድብቅ ተጭኖ ወደ ባህር ዳር ሊገባ የነበረ መሆኑም ተገልጿል። የጦር መሳሪያዎቹን በድብቅ ጭኖ ሲያጓጉዝ ነበር የተባለው አንድ ተጠርጣሪ
በቁጥጥር ስር ውሎ በፖሊስ ምርመራ እየተካሄደበት መሆኑን ኮማንደሩ አስታውቀዋል። የክልሉን ሰላም የማይሹ ኃይሎች የጥፋት ተልኳቸውን ለማስፈጸም በየጊዜው በርካታ የጦር መሳሪያዎችን ወደ ክልሉ ለማስገባት ሙከራ እያደረጉ መሆናቸውንም ኃላፊው ገልጸዋል። ኢዜአ እንደዘገበው ህዝቡ አጠራጣሪ ሁኔታዎች ሲያጋጥሙት ለፖሊስ እንዲጠቁም ኮማንደሩ ውብነ አሳስበዋል። ምክር ቤቱ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን ሹመት አጽድቋል። የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን ሹመት በአብላጫ ድምፅ አጽድቋል። የህዝብ ተወካዮች ምክር ቤት ስድስተኛ ዓመት ሶስተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። በዛሬ ውሎውም የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላትን ሹመት በስድስት ተቃውሞ በአብላጫ ድምፅ አጽድቋል። የአስቸኳይ ጊዜ አዋጁን በአጠቃላይ ሁኔታ በሚመለከትም የፌዴራል ጠቅላይ አቃቢ ህግ ለምክር ቤት አባላት ማብራሪያ በመስጠት ላይ ይገኛሉ። የአስቸኳይ ጊዜ አዋጁ በጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራ ሲሆን አግባብነት ካላቸው አካላት የተወጣጡ አባላትን ያካተተ ግብረ ኃይል ማቋቋሙም ተገልጸዋል። ምክር ቤቱ በመደበኛ ስብሰባው ቀደም ብሎ የተመለከተውን የሚኒስትሮች ምክር ቤት በትግራይ ክልል ላይ ያወጣውን የአስቸኳይ ጊዜ አዋጅም በሙሉ ድምፅ ማጽደቁ ተገልጸዋል። አቶ ልደቱ አያሌው በተከሰሱበት ህገወጥ የጦር መሳሪያ ይዞ መገኘት ወንጀል መከላከያ ማስረጃ እንዲያቀርቡ ፍርድ ቤቱ ብይን ሰጥተዋል። የኦሮሚያ ክልል የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ባለፈው ቀጠሮ የተሰማውን የአቃቢ ህግ ምስክር ማስረጃን መርምሮ ብይን ለመስጠት ለዛሬ በያዘው ተለዋጭ ቀጠሮ መሰረትም ተሰይመዋል። በዚህም መሰረት ፍርድ ቤቱ አቶ ልደቱ በተከሰሱበት ወንጀል አቃቢ ህግ ያሰማቸው ምስክሮች መከላከል የሚያስችል የመከላከያ ማስረጃ ካላቸው እንዲያቀርቡ ለህዳር 16 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ፍርድ ቤቱ ለአቶ ልደቱ በዚህ ክስ የ100,000 ብር ዋስትና መፍቀዱ የሚታወስ ነው። ህገ መንግስቱን ባህል ለማፍረስ በማሰብ የሽግግር መንግስት ሰነድ በማዘጋጀት ወንጀል ክስ ላይም አቶ ልደቱ አያሌው የጤና ሁኔታቸው አስጊ ደረጃ ላይ መሆናቸውን ገልጸው የሐኪም ማስረጃ በማቅረብ የጠየቁትን የዋስትና ጥያቄን መርምሮ ትዕዛዝ ለመስጠት የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ለህዳር 18 ቀን 2013 ዓ.ም ተለዋጭ ቀጠሮ መስጠቱ ይታወሳል። የህዳሴ ግድብ ድርድር አሁንም ያለ ስምምነት መጠናቀቁ ተሰምቷል። ኢትዮጵያ፣ ሱዳንና ግብጽ በሰሞነኛ የህዳሴ ግድብ ድርድር ስምምነት ላይ አለመድረሳቸው አስታውቀዋል። የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ጥቅምት 25 ቀን በበይነመረብ ድርድር ቢያደርጉም ባነሷቸው ጉዳዮች ላይ መስማማት አልቻሉም ተብሏል። ቀደም ባሉት ሁለት ቀናት በሀገሪቱ ባለሙያዎች የተደረገው የሶስትዮሽ ድርድር ሪፖርትም ለሚኒስትሮች ድርድር መድረክ ቀርበዋል ተብለዋል። ሚኒስትሮቹ በቀጣዩ ድርድር አካሄድ የአፍሪካ ህብረት ባለሙያዎች ሚና እንዲሁም የጊዜ ሰሌዳ ላይ ትኩረት አድርገው መምከራቸውን ያሳወቀው የኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴር ውይይት በተደረገባቸው ርዕሰ ጉዳዮች ላይ ሙሉ ስምምነት መድረስ አለመቻሉንም አሳውቋል። ኢትዮጵያ ሀገራቱን የሚያቀራርብ አማራጭ ማቅረቧንም ሚኒስቴሩ ባወጣው መግለጫ አክለዋል። በድርድሩ ቀጣይ አካሄድ ዙሪያ ለመምከር ለአፍሪካ ህብረት የአስፈጻሚዎች ምክር ቤት ሊቀመንበርና ለደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ሚኒስቴር ሶስቱም ሀገራት የተናጠል ሪፖርት ለማቅረብ ተስማምተው ተለያይተዋል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።